ሰላም ዲናችሁ ዲቻሊ ቤተሰቦች ዛሬም በተለመደው በሌላ ምርጥ መረጃ ተመልሻለሁ። በዛሬው መረጃ ደግሞ ጀማሪ ዩቲዩበሮች የሚሰራቸውን አራት የኤዲቲንግ ስልቶችን አሳያችኋለሁ ማለት ነው። ወደ ቪዲዮ ግባታችን በፊት ግን ለዚህ አስተማሪ ቻናል አዲስ ከሆናችሁ ቻናላችንን ሰብስክራይብ በማድረግ መቀላቀላችሁን አትርሱ። እንዲሁም ይሄንን ቪዲዮ ከወደዳችሁት ላይክ ማድረግ መጀመራችሁን እንዳትረሱ ላለው። ወደ ቪዲዮ ስንገባ እነዚህ ስልቶች እኔ ከዚህ በፊት የሰራኋቸው ናቸው ማለት ነው። ሶ እናንተ እነዚህ ስልቶች ባለመድገም የዩቲዩብ ቻናላችሁን በቀላሉ እንዲያድግ ማድረግ ትችላላችሁ ማለት ነው። ወደ ቪዲዮ የመጀመሪያው ጀማሪ ዩቲዩበሮች የምንሰራው ስልት ተምኔል ነው። ተምኔላችንን ብዙም ፎከስ አድርገን አይደለም የምንሰራው፣ ይሄ ደግሞ ቻናላችንን እንዳያድግ ያደርገዋል ማለት ነው። እንደምትመለከቱት እዚህ ጋር ኢምፕሬሽን የሚባል ነገር አለ። ኢምፕሬሽን እና ኢምፕሬሽን ክሊክ ስሩ ሬት እንደምትመለከቱት እነዚህ ነገሮች። ኢምፕሬሽን ማለት ዩቲዩብ የእናንተን ቪዲዮ ያስተዋወቀላቸው ሰዎች ብዛት ነው። እንደምታዩት 375 ሰዎች አሉ። ደግሞ እንደምትመለከቱት እዚህ ጋር ክሊክ ስሩ ሬት አለ። ክሊክ ስሩ ሬቱ እንደምትመለከቱት በጣም ዝቅ ያለ ነው ማለት ነው። ይሄም የሚሆነው በተምኔሉ ምክንያት ነው። ተምኔላችሁን አሳምራችሁ ብትሰሩ ክሊክ ስሩ ሬቱ ይጨምራል ማለት ነው። ለ375 ሰው አስተዋውቆልኝ ክሊክ ያደረጉት ግን 3% ናቸው ማለት ነው። ይሄም ማለት በቁጥር ሲሰላ ለ100 ሰው ቢያስተዋውቅላችሁ 3 ሰዎች ናቸው ማለት ነው የእናንተን ቪዲዮ የተመለከቱት እንደማለት ነው። ስለዚህ በተቻላችሁ አቅም ተምኔላችሁን ከለርፉል ማድረግ ይኖርባችኋል ማለት ነው። የሰው አይን ውስጥ ቶሎ እንዲገባ ቶሎ ሰው ክሊክ እንዲያደርገው ማድረግ ይኖርባችኋል ማለት ነው። ስለዚህ ተምኔላችሁን አሳምራችሁ ብትሰሩ ዩቲዩብ ቻናላችሁ ቪው የማግኘት እድሉ ይጨምራል ማለት ነው። ቪዲዮአችሁ ላይ ሺ ሰዓት ፈጅታችሁ ብትሰሩ ነገር ግን ከላዩ ካላማረ ከፍቱ ፊቱ እንደሚባለው የላኛውን አይቶ ስለሆነ ሰው ወደ ውስጥ የሚገባው የላኛውን በደንብ ማሳመር ይኖርባችኋል ማለት ነው። በቀጣይ ጊዜ ላይ ምርጥ ተምኔል እንዴት በስልካችሁ መስራት እንደምትችሉ ቪዲዮ ሰራላችኋለሁ። ስለዚህ የመጀመሪያው ጀማሪ ዩቲዩበሮች የምንሰጠው ስልት ይሄ ነው ማለት ነው። ሌላኛው ደግሞ ጀማሪ ያለን የምንሰራው ሁለተኛው የኤዲቲንግ ስልት ባክግራውንድ ላይ ሙዚክ ምናምን እንጠቀማለን። እናም ያንን ሙዚክ ድምፁን በጣም ከፍ እናደርጓለን ማለት ነው። ይህንን በተደጋጋሚ ጀማሪ ዩቲዩበሮች ላይ የማየው ነው። እኔም ከዚህ በፊት ከአመት በፊት ነው የለቀኳቸው ቪዲዮዎች ላይ ይህን ነገር አደርግ ነበረ። ነገር ግን የእኔ ድምፅና የባክግራውንዱ ሙዚክ ድምፅ ተጨምሮ ጫጫታ ነው ማለት ነው የሚሆነው። ያ ደግሞ ለሰዎች ኮንፈርተብል አይሆንም። ስለዚህ ሰዎች እንደዚህ የሚሆን ከሆነ ከመሀል ቪዲዮችን አቋርጠው ሊወጡ ይችላሉ ማለት ነው። ስለዚህ ባክግራውንድ ላይ የሚጠቀሙት ድምፅ ሰዎችን ጆሮ እንዳይረብሽ መሀል ላይ ድምፁን ቀነስ ማድረግ ይኖርባቸዋል ማለት ነው። ያለበዚያ ሰው አቋርጦ ቪዲዮችን በወጣ ቁጥር አቨሬጅ ቪው ዱሬሽን እየተጎዳ ነው ማለት ነው የሚሄደው። ሶ ይሄ ደግሞ ለሰዓታችሁ በጣም መጥፎ ነው ማለት ነው የሚሆነው። ሰዓታችሁ እንዳይሞላ ያደርገዋል። ስለዚህ ይህንን ባለማድረግ ሰዎች ቪዲዮችሁን በደንብ ኢንጆይ አድርገው እንዲመለከቱ ማድረግ ትችላላችሁ ማለት ነው። ይሄ ሁለተኛው የምንሰራው የኤዲቲንግ ስልት ነው ማለት ነው። ወደ ሶስተኛው እናልፋለን። ሶስተኛው ጀማሪ ዩቲዩበሮች የምንሰራው የኤዲቲንግ ስልት ኢንትሮ ነው። ኢንትሮአችንን ረጅም እናደርገዋለን። ኢንትሮአችሁን ረጅም ማድረጋችሁ ጉዳቱ ሰው ቪዲዮችሁን ክሊክ አድርጎ ከፈተ በኋላ ረጅም ኢንትሮ በሚያይ ጊዜ ኢንትሮን ማየት አይፈልግም ማለት ነው። ስለዚህ ቪዲዮአችሁን ስኪፕ ያደርገዋል። እስካናካቴው ሊዘጋባችሁም ይችላል፣ ወይም ደግሞ ያንን ፓርት ያሳልፈዋል ማለት ነው። ያ ደግሞ ለአቨሬጅ ቪው ዱሬሽን አዛ ነው ማለት ነው። ስለዚህ ኢንትሮአችሁን አነስ ብታደርጉት ይመረጣል ማለት ነው። እኔ ከዚህ በፊት የምጠቀመው ኢንትሮ በፊት አካባቢ የምጠቀመው ማለት ነው 20 ሰከንድ ነበረ። አሁን ግን አሳንሼ እስከ በዛ ከተባለ የምጠቀመው 10 ሰከንድ ነው። አሁን ግን እየተጠቀምኩ ያለሁት ኢንትሮ የአንድ ሰከንድ ናት ማለት ነው። ሶ ኢንትሮአችሁን በማሳነስ ሰው ቪዲዮአችሁን ከፍቶ እንዳይዝግ ማድረግ ትችላላችሁ ማለት ነው። ይሄ ሶስተኛው የምንሰራው ኤዲቲንግ ስልት ነው። አራተኛውና መጨረሻኛው የኤዲቲንግ ስልት ደግሞ ሌየር ነው። ሌየር ማለትም የተለያዩ ግሪን ስክሪኖችን ምናምን ቪዲዮዎች ላይ እንጠቀማለን። እናም እነዛ የምናስገባቸው ሌየሮች ድምጻቸውን ከፍ አድርገን ስናስገባ ጫጫታ ነው ማለት ነው የሚፈጥሩት ከድምጻችሁ ጋር ተደምሮ። ሶ ያንን አነስ አድርጋችሁ ድምጻቸውን ብታስገቡ ይበልጥ ውበት ይኖረዋል ማለት ነው። ብዙ ትላልቅ ዩቲዩበሮች ላይ ምናምን እንመለከታለው ድንገት ሰብስክራይብ አድርጉ የሚለው ይመጣና በተለይ የቤል አይኮኑ ሲደርስ በጣም ነው ማለት ነው የሚጮው። ይሄ ደግሞ ጫጫታን ይፈጥራል። ሰው ለጆሮም የሚረብሽ ነገር ነው ማለት ነው የሚሆነው። ስለዚህ የምታስገባቸውን ሌየሮችን ድምጻቸውን ቢያንስ በግማሽ ብትቀንሱት ይበልጥ ውበት ይኖረዋል ማለት ነው። እነዚህም ብታስተካክሉ ቪው ምናምን ታገኛላችሁ ማለት ነው። በተለይም መጀመሪያ ላይ ያልኳችሁን ተምኔል ብታስገቡ ብታስተካክሉ ቪው ታገኛላችሁ። ምክንያቱም
ጀማሪ ስትሆኑ ዋንኛው ቪው የምታገኙበት መንገድ ኢምፕሬሽን ነው። ስለዚህ ኢምፕሬሽንን ደግሞ ክሊክ ስሩ ሬት ነው ዋናው ነገር። ክሊክ ስሩ ሬታችሁ ደግሞ የሚጨምረው በተምኔላችሁ ምክንያት ነው ማለት ነው። ስለዚህ እሱን ማስተካከል ይኖርባችኋል ማለት ነው። የዛሬው ቪዲዮ ይህን ይመስል ነበረ። ቪዲዮን ከወደዳችሁት ላይክ፣ ሰብስክራይብ እና ሼር ማድረጋችሁ እንዳትረሱ። በቀጣይ ምርጥ መረጃ እስከምንገናኝ ድረስ በያላችሁበት ሰላማችሁ ይብዛ።